የለቱን ፕሮግራም እንዴት ታደሙት? በጣም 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 እጅግ በጣም ደስ የሚል ነበር እና እኔ በጣም ደስ ብሎኛል እና ጥሩ ነው። ያው የእናቶች ቀን ነው። የእናቶች ቀን እንዲህ በቃላት ተነግሮ የሚያልቅ አይደለም። በጣም ደስ ይላል። እናንተም እንዳያችሁት ማለት ነው። እናንተም አብራችሁ ነበራችሁ ከኛ ጋር ስትከታተሉ በጣም ያምራል። በጣም ደስ ብሎኛል። እንደናት እንደዚህ አይነት ፕሮግራሞች መዘጋጀታቸው እናቶችን ለማመስገን በቂ ነው ብለው ይላሉ? አይ በቂ ነው ብዬ አልልም። ግን ካለው አንድ ስታዘጋጅ ይሄንን ፕሮግራም ልጅቷ ማለት ትግስት አዱኛ በጣም ቅርበት አለን። ቲያትር በመስራት ነው አብረን የተገናኘ ነው። ብዙ ችግሮች አሉ። አሁን ባለፈው አመት ያለፋት ያደረሽ ጥረት ነው ያሳለፈችው። አንድ አንድ ነገሮች ስፖንሰር አታገኝም። በጣም ይከብዳል። ደግሞ አንዳንድ ነገሮችንም ለማስተካከል ሰዎችን ለመጥራት ደካማ እናቶች አሉ። እነሱን በትራንስፖርት ለማምጣት ሁሉ ነገር ይከብዳል። ስለዚህ በዛ ምክንያት የተነሳ አምና አለፈ። አደራሹን እንግዶች መጥተዋል በሚል ማለት ነው። ስለዚህ ብዙ አድካሚ ነገሮች ስላሉ ይከብዳል ለአንድ ጊዜ እንኳን ለማዘጋጀት። ይሄንን ነገር ግን ሁሉም አይቶ አሁን እንደ ዴች ገዳ ያሉ ሌሎችም እንትኖች አሉ እንደዛ ተባብረው ቢያደርጉ ሰፋ ባለ በሁለት ሰዓት በሶስት ሰዓት የሚያልቅ አይደለም። እንዲሁ ይሄ ለማስታወስ የሚደረግ ነገር ነው ብዬ ነው እኔ የማስበው። እኔ እግዚአብሔር ይመስገን እድለኛ ነኝ። አንደኛ ባሌ የተማረ ነው። ያልተማረ ምናምን ማለት አይደለም እንትኑን ያቀዋል። እና እኔ ደግሞ እዚህ ውስጥ ስገባ ልጆቼን አሳድጌ ከፍ ካሉ በኋላ ነው። ለሰራተኛም ጥዬ አይደለም። ይከባድ ነው ለሰራተኛ ጥሎ ልጅን መሄድ። ያው እየተማርኩም ነው የወለድኩት። በወልድም አብዛኛው ለልጆቼ ነው ጊዜ የሰጠሁት። እና እኔ ወደ መንግስት ስራ ወደ ተለያየ ቢሮ ገብቼ አይደለም፣ በንግድ ስራ ላይ ተሰማርቼ በቅርብ ልጆቼን እያየው ነው ያሳደግኩት። እና ልጆቼ ከፍ ካሉ በኋላ ነው ወደዚህ ሙያ የገባሁት። በፊትም አንደኛ ደረጃ እያለሁ ቲያትር አሳይ ነበረ። ግን ልጆቼን ካሳደግኩ በኋላ ወደዚህ ሙያ የገባሁት ለምን እንደው በደንብ ማለት ነው። ለምን ልጆቹ በአይምሮ በስነ አይምሮም ሆነ በተለያየ ነገር አመጋገብ ላይ ሆነ አለባበስ ላይ ሆነ ትምህርት ቤት ሄደው ሲመጡ ያለውን የተሰጣቸውን የቤት ስራ ሁሉንም ለመከታተል እናት ካጠገብ መሆን አለባት በሚል እኔ የራሴን የግል ስራ እየሰራሁ ነው ልጆቼን ያሳደግኩት። እነሱ ካደጉ በኋላ ነው ወደዚህ ሙያ የመጣሁት። በፊት ስራ ነበረ የወላጆች ቀን ሰኔ 30 ሜዳ ላይ ሆነን ወላጆችን እናሳይ ነበረ። ይሄ ስክሪፕት በመጻፍ አንቺ እንዲሁኝ እንዲሁኝ ተባብለን ነው እንጂ ስክሪፕት ኖሮ አይደለም። ግን ያቺ ነገር በውስጤ ስላለች ልጆቼን እስከማሳድግ ድረስ ነው የምጠብቀው የነበረ። ልጆቼ ከፍ ካሉ በኋላ ወደ ራሴ ሙያ መጣሁኝ እንጂ ልጆቹን ዝም ብሎ እንትን ቢባል በጣም ከባድ ነው። ግን ጎን ለጎን መስራትም ይቻላል።
አሁን በፊት የጎረቤት ልጅ ጎረቤት ነው የሚያሳድገው የጎረቤትን ሀዘን ጎረቤት ነው የሚካፈለው የጎረቤትን ልጅ ጎረቤት ነው የጎረቤትን ቤት ጎረቤት ነው የሚጠብቀው በአሁኑ ጊዜ ሁሉም ሯጭ ስለሆነ ወደ ስራ ዓለም ስለሚሄድ የራሱን የለት ከረት ኑሮን ለማሸነፍ ስለሚሮጥ እከሌ ያዙልኝ እከሌ እንዲያድጉልኝ ማለት አይቻለም እኔ ልጄን ትምህርት ቤት ሲሄድ ለጎረቤት አደራ ብዬ ነበር የሚሄደው አሁን እንደዛ አይነት ነገር የለም በጣም ይከብዳል ግን እኔ ቀለል ባለ መልኩ ነው ወደ ስራው የገባሁት ልጆችን ከፍካሉ በኋላ ማለት ነው እንዴ እንደኪና ተበብስ ነው ማለት ነው እናቶችን ለማሞገስ ምን ያህል ሰርቷል ነው ይላል ብዙ ተሰራ ብዬ አልልም ግን በአቅም በሚፈቅደው መጠንም ቢሆን እዛ ውስጥ ገብቶ ለማሞገስ ወይ እንደዚህ ብሎ ክብር ለመስጠት ሁሉም ካልተባበረ የተወሰነ ሰው እንትን አይልም ሁሉም የለት ከለት ስራው ጋራ የሚጋጭ ስለሆነ ብዙም ተሰርቶበታል አልልም ወደፊት ግን በደንብ እንደሚሰራ እርግጠኛ ነኝ እና በቅርብ ጊዜ ነው የእናቶች ቀን መከበር የጀመረው ማለት ይችላል በኢትዮጵያ ውስጥ ማለት ነው እንደ ውጭ ሳይሆን እና ብዙ ነገሮች እየተለመዱ ነው የአባቶችም ቀን የእናቶችም ቀን ሁሉም እየተከበረ ስለሆነ ወደፊት የበለጠ ያማረ ጥሩ የሆነ ይከበራል ብዬ አስባለሁ እስካሁን ግን ይቀራዋል በኔ እይታ እናቶች ለማሞገስ እኛ ይሄኛው ላይ ትንሽ ሰነፍ እንላለን እንደው ምን መደረግ አለበት ተሰብ ልጆች ወላጆቻቸው ለማሞገስ የአባቶች ቀን የእናቶች ቀን ላይ ለማክበር አመሰግናለሁ ማለት ምን መደረግ አለበት ምንድነው አሁን እንደሱ ለማድረግ እኔ በአጠቃላይ እኔ ግብረ ገብነትን ማስተማር እናት እንዴት እንደሆነች ያለውን ሁኔታ ከቤተሰብ ጀምሮ ያለውን እንትን ጊዜ ሰጥቶ እናት እንዴት እንደሆነች እንዴት ሆና እንዳሳደገች ምን አይነት እንትን እንዳለባት ልጆች እንዲያቁ ማድረግ ነው በርግጥ ልጆች ያሁን የኔ ልጆች ሲወልዱ ያቃሉ የእናትን ጥቅምና እናንተም ደግሞ በመተወልዱ ጊዜ ሴቶችም ሆኖ ወንዶች የእናትን ጥቅም የሚያቁት ሲወልዱ ነው ከዛ በተረፈ ግን ያው ቤት ያለው ሰው እናት ምን አይነት እንደሆነች በአካባቢም ያለ ሰው ስለእናት ሚዲያው ላይ በደንብ መሰራት አለበት ብዬ ነው ማስበው እናት አባት ብቻ ሳይሆን ሚዲያው በጣም እንዲያስተምር ያስፈልጋል ብዬ አስባለሁ እኔ ማስተላለፈው ፈልጋው መጀመሪያ የፈጠረኝን አምላክ የመቤቴን ድንግል ማርያምን ልጅ በጣም አመሰግናለሁ ከዛ በተረፈ ባለቤቴን ልጆቼን ከጎኔ ሆኖ ሲደግፉኝ ለዚህ ለአርቱ ዙሪያም ሆነ ለተለያየ ነገር ሲደግፉኝ ስለነበረ አሁንም ወደፊትም እየደገፉኝ ነው ያው እኔ ፊልምም ፕሮዲውስ አድርጌያለሁ ከጎኔ ቆመው ነው ያለውን ነገር በሙሉ ድጋፍ የሚያደርጉልኝ እነሱን አመሰግናለሁ በአካባቢ አብሮ ለሚሰሩት ለሚያደንቁኝ ሁሉ ከፍ ያለ ምስጋና አቀርባለሁ አንቺንም አመሰግናለሁ እግዚአብሔር ይስጥልኝ እንደው አጋጣሚ ከእናትነት እኔ እስካሁን ድረስ በተለያዩ ጊዜ ሰርቻለሁ ምንም ያጋጠመኝ ነገር የለም በእናትነት ዙሪያ ላይ ስሰራ ያጋጠመኝ ነገር የለም ሰዓት ረፍዶብኝ አንድ ቀን ያቺ ገጥማኛለች የትራንስፖርት ችግር ምክንያት ላይ በቃ እስከምደርስ ድረስ ልቤ እየመታ ነው የደረስኩት በፊት ክራውን ሆቴል ነበር መጀመሪያ እኔ ስሳተፍ የነበርኩት እናቶች ቀን የዛን ቀን ሰዓት ደርሶብኝ በቃ እንዴት ሆኜ እንደደረስኩኝ ልነግርሽ አልችልምና በመጀመሪያ ወጪ ስለዛ መድረክ ላይ መውጣ ስለሆነ ትንሽ እሱን አቃለሁ ከዛ በተረፈ ምንም ነገር ነው ያልገጠመኝ አመሰግናለሁ እኔም አመሰግናለሁ እግዚአብሔር ይስጥልኝ